تنسلي تنال تنال سلام ليش تنال اتصيت ابيت تنال بيرو يامرال بتا ثانك يو ثانك يو سرا اندي سرا كونجو نو اندي نو انجدين بزو بزنس فالوت اه يقنو لوت انديت نو انيا ناتو قناتي ليا قناتين اند نو فطاري ستن قنا اند نو ياو مليهو اتتكاكمو نو مليهو اشي የርሶ ቀናውን ጧት ሲነሱ ምንድነው የሚያረጉት? ስንት ሰዓት ይነሳሉ? ጧት ኤርሊ እነሳለሁ። ጧት 11 ሰዓት ተኩል ነው የምነሳው ኤርሊ ሁሌ። በእስልምና ሱብሂ የሚባል ሰላት አለ። ሰላት ሰግጂና ፈጣሪሽን ለምነሽ ተዘጋጅተሽ ከቤት ትወጫለሽ። እንግዲህ ጾም ባልሆነ ጊዜ ቁርስ ቤት ነው የሚበሉት? እኔ ምሳም ቁርስም እራትም ቁርስ ቤት በላለሁ ምሳዬን ቢሮ ነው የምበላው ከቢሮ ሰዓት ለመቆጠብ ብዬ ቢሮ ነው የምበላው እሺ ባለቤቴ በዚህ ላይ ጠንካራ ነች ጧት ቁርስ አብረን እንበላለን ከባለቤቴ ጋር ምሳ ሰዓት እንዳንገል እዚሁ ቢሮ ይመጣልናል ቢሮ ምሳችንን እንበላለን ለራት ተመለስን ደግሞ ወደ ቤት እንሄዳለን ያው ቀኑት ከበድ ያለ የሥራ ጊዜ ነው የሚያሳልፉትና ይጥቀሱልን ምን ምን ስራ አሉት? ትልቁ ስራ ኤክስፖርት ነው። ቡና ኤክስፖርት እናረጋለን ለረጅም ጊዜ ያው እንደ ሀገርም ተሸላሚ ነበር። ሁለተኛው የአፍሪካ ውሃ ነው። አፍሪካ ውሃ በአገራችንም በአፍሪካም ወደ ኬንያ መልካለን። ስለዚህ በአፍሪካ ውሃ ምን ተዋቀለን? ሌሎች ቢዝነሶችም አሉን። እርሻ ላይ ለምሳሌ እርሻ እናርሳለን። አልሙኒየም ስራዎች አለን ኢምፖርት ቢዝነስም እንሰራለን ኢንዱስትሪ ላይም እየገባን ያለ ነው ለኢንዱስትሪዎችም እየሰራውን ያለ ነው ስንት አመት ወለዚህ ስራ አለ ከ20 አመት በላይ ነው ከ20 አመት በላይ አረጅም ጊዜ ነው ከ20 አመት በላይ ሁሌ ወራ ላይ አዳሪ ትምህርት ቤት አለው ኦሬዲ አዳዳሪ ትምህርት ቤት እየገነባን ያለ ነው እንግዲህ በጣም ውጤታማ የሆነችው ሴት ልጅ ሲፈር እርሶ ነበሩ የሚያስተምሩ? Yes. ሲፈንን ገጠር ነበረች ለምታያት ጎበዝ ተማሪ ነች በጣም ኢንተለጀንት ነች እሷንም ልጅ የሚያስተምራት እኔ ነኝ እሷ ብቻ ሳይሆን አባቴ የሞተበት ጌታቸው ልጅ እሱንም በጉድፈቻ ወስጄ አዎ በጉድፈቻ ወስጄ ሳፖርት ማድረገው እኔ ነኝ አባብያ አባብያና አባብያን ሰፖርት ማድረገው ነኝ። ዋው ደስ ይላል በጣም። ሌሎችም ያስተምራቸው ብዙ ተማሪዎች አሉ። ከሀብት ጎን ለጎን ሀገሩን ይረዳሉ ችግሮች ሲመጡ ብዙ ነገር ላይ ተሳተፋሉና ይሄኛው እንደው እርካታ ይሰጣል ወይስ ግዴታ ነው ብለው ነው? እንደዚህ ጋር ቆንጆ ጥያቄ ነው ጠየቅሽ። እንደዚህ ጋር ግዴታ ነው ብዬ ነው የምወስደው። ከዜጎች ሰበሰብሽ ሆናብት መልሰሽ ለዜጎች ኢንቨስት ስታረጊ ሌሎች ባላብቶችንም ወደ ላይ መጡ ትውልድንም ዜጋን ማገስ ጥሩ እንደሆነ ያስተማርሽ ነው ጎን በጎን የምትጂ ሌላው ደግሞ መስጠት መጀመሪያ ለመስጠት መስጠት መቻል አለብሽ ይሄ ነው ማስቦና በማረግሽ በጣም ደስተኛ ነው የምትሆነው ተቸገረው ሰው ችግሩን ስትፈችለት ቤት ለሌለውም በስስሪለት ደስተኛ ነው የምትሆነው ከዛ በላይ የሚያስደስትሽ ነገር በዚህ ምድር ላይ የለም ፈጣሪም ደግሞ ደስተኛ መሆነው የተቸገረን ሲታገዚ በፈጣሪ መኩልም ትልቅ ቦታ ነው ምኖርሽ እንደው ካደረጓቸው ነገሮች ሁሉ ለርሶ በጣም ከልቡ የተደሰተበት የትኛው ነው? እውነት ለመናገር ሁሌ የተቸገረን ሰው ሳግዝ በጣም ውስጥ ሰላም ይሰማኛል በተለይ ያለው ዳዊንም ስታስብ ትልቅ ሰው ነች ትልቅ አርቲስት ነች በተለይ ለኦሮሞ ህዝብ በትግሉ ጊዜ ትልቅ መስዋዕት እየተከፈለች ህይወቷን ሁሉ ለኢትዮጵያ ህዝብ እየሰጠች ባለፈው ስርዓታዎች በትርጋጋም ጊዜ ታሰረች ታጋይ ነች እና የነበረችበት ሁኔታ ወደ ኋላ ሄጄ ያው ላንቺ ማስተዋወስ አልችልም ያው አንቺ ስለምታቀያት ነች ቤት አልነበራትም ለራሷ ስትታገል አልነበረም የነበረችበት ሁኔታ በጣም ጥሩ አልነበረም ጀስት ለዚህ አይነት ሰው ለዚህ አይነት ትልቅ ሰው
بيت أنستش بيت قستش سكن ملوك سسجات من هالين دم تدست قلنا إنه مجمعتنا عندي أركب بس كنا كم لستني أنا بركون ليلوت زي كوتش من تشكر بس أتلاي أتشال بدركم بزوج زي جنز ما وات أتبيتشاسهم سبعة سبعة كوميتي مون هالو جست إنك لترونا غير أرأي أبي مهند بس أتلاي يا كابا أنت ولا جو تشلون أبرني مت أنا أشوا عندهم وش قالوا قبل هراك هذي بزوج زي عندنا من السبع سبعنا تسبع سبعين كل بيج بالابتوش كام كل بيج تبي أنا كام تسبع سبعين بزوج زي لتشكر أدمي دراشنا جينا يان بمارجع دمو مستهولي دستني هون قالوا إنكدين يا تكلم مستر دكتور أبي أحمد مسافة تطيبنا I am a man. املو مصاف هناو بس 5 ملي مره تغزا استاور ريكوردو سو لاي نو ريكوردو اني لاي نو لو انداي كرمو فراونا ودفيت انداي كرمو انجي استاور ريكوردو جي لاي نو يالو ريكوردون ميسبر بلابس كمتا دمو ياو انم چمري ريكوردو اندغنا وند ما راك مچال لب بي نو ماسبو لا سوف مروشا بالي لاي لم يگنيا لا توريزم ምቹ እንዲሆን ለማድረግ ያ ነገር ነው የሚውለውና ሶፍ መረን እንግዲህ ሲመረቅ ቦታውን ጥሩ ሲሆን ሄደው ያ ያ ሶፍ መረን እጄ ማይደስ ይለኛል ሶፍ መረን ብቻ ሳይሆን ያውሳቸው መጻፉ ተሽጠው ባለን ሀገር ተባሉ ክልሎች ያሉ ርዕሰ መስተዳድሮችን ለእያንዳንዳቸው አላፍነት ሰጥተዋል አላፍነት ተሰጥቶት ይህ መጻፍ ተሽጦ ከመሰበሰበው ገንዘብ ለአካባቢው ተወላጆች ላይብረሪ ለለለባቸው ኤሪያዎች ላይብረሪ እንደገነባ ቱሪስት ደሞ ይስባሉ ብሎ ያሰቡበትን ለቱሪስት ግብአት እንዲሆን አርገው ነው ስጦታውን ያበረከቱትና ሁሌ እሳቸውን አስብ እንግዲህ ስለ አብሮት ላንሳለሽ አብሮት መጻፍ አንድ ሁለት ሶስት ጀገብ ይቻለው ልጆቼን ይምጄች የነበረና ቁጭ ብዬ ልጆቼ ጋር አንድ ሁለት ሶስት ቀን وزيت مارك بيتشاس يوم كل يوم شيء كتير يوم ببيعلو إذا أستعلو مصاحف وتشيننا بزوج كذي مريوش أريك أوعى سوهم بزوج مريوش سلت أنا تشون يزوم قويتين بيتشانو مناسبات الساتشون تولد يموت تولدوش خالنا ببو عمره شوي لتتم عمروش بتلتت يا كتر هلا أواكينو متنيوننا عايز أشاتشو كونه لورا من لبريري لا يلاشو ትኩረት ከእያንዳንዱ ከኢትዮጵያኖች ከነበሩ ትምህርቶች የተሻለ ግንዛቤ ነው ያላቸውና በማንበብ ብዙ ማወቅ እንደምች በማንበብ ሳይንቲስት መሆን እንደምች በማንበብ ዕውቀት መግዛት እንደምች አንዱ ሰው ደክሞ ተጠቦ አመት ወስዶ ያዘጋጀው መጽሐፍ አንቺ በሁለት ቀን በሶስት ቀን ውስጥ አንብበሽ በሳምንት በወርም ሊሆን ይችላል የዛን ሰው ዕውቀት ምትወስጂበት የምትማርበት መንገር ነው የሚያስተምሩሽና ለመጪው ትውልድ ጥሩ መሰረት ያስቀመጡ ነው ያሉት በየነው ማሰው ስለዚህ ደስተኛ ነው በጣም ደስተኛ ነው የሳቸው ፍርማ ያረፈበት ሰይዳም ጦዳዊ በ15 ሚሊዮን ብር የገዛው መጽሐፍ ነውና የሳቸውን ፍርማ እዚህ ጋር አለና ፍርማቸው ምን ይጋለ ለማየት ፈልጌ ነው የት ነው የሚቀመጠው ቢሮ ነው የሚቀመጠው ቢሮ ነው የሚያስቀምጠውና ሁሌ ቤቴም አለኝ አው አነባዋለሁ ደጋግመ ነው የሚያነባውና ጥሩ ወቀት ይገኝበታል ፍርማቸው እንደሽ ይሄው በ15 ሚሊዮን ብር ይሄን መጽሐፍ ለመግዣ መነስሻ ከሆነኝ ፖይንቶች አንዱ ለምሳሌ ያህል በእኛ አካባቢ ላይ ቡሌሆራ ሶየማሰሮ የሚባልበት የኦሮሞ ጉጂዎች ባሉበት ቦታ ላይ እኔ ትውልድ ኤሪያ ላይ ክብርት ቀደማዊት እመቤት ዝናሽ ታያቸው ከመጽሐፉ ሽያጭ ገንዘብ ወስደው ትምርት ቤት ዘጋ ሰርተዋል ይሄን ያረጉበት ትልቁ ነገር ምንድነው የምንሰጣቸው ገንዘቦች ከዚህ በፊትም ያዋጣ ነው ወይም የሰጠነው ገንዘብ ለትምርት ቤት ለአንዳንድ ለመፈለጉ ቦታዎች ቀጥታ ስለመውሉ ይሄንንም ኮንሲደር ከማድረግ አንግል ነው በ15
15 ሚሊዮን ብር አንድ መጽሐፍ የገዛሁት እና እሳቸውም ያረጉ ያሉት ነገር ለሀገርም በሀገር ደረጃም የሚወደድ በአለም ደረጃም የሚወደድ እሳቸውንም ወደፊት ትምህርትን ለዜጎች ከማስተላለፍ አንግል በሀገር ደረጃም የሚጠቅም ስራ እየሰሩ ስለሆነ በዚህም ደስተኛ ነኝ። በዚህ እንግዲህ እዛ ጋር አንድ ፎቶ አለ። ምንድን ነው ፎቶ የሚለውን ደግሞ የትኛው ፎቶ ነው የፈለግሽ? እንግዲህ ለየት ያለ ነው ትንሽና ገዝተው ነው እንዴት ነው ይህን? ስለዚህ ፎቶ እኔ የጻፈው አርታ ያደረገው ሰው ቢገልጽልሽ ከኔ የተሻለ ግንዛቤ ይሰጥሻል። ስዕል ነው የተሻለ ግንዛቤ ይሰጥሻል ብዬ ነው የማስበው። ይህንን አርት ሲሰጠኝ 2012 ላይ ነው የሰጠኝ ከ3 አመት በፊት ማለት ነው። ስለዚህ ሳይወራሽ ይሄን ጻፈው ወይም ይሄን የሳለው አርት የት ያለ ይመስልሻል? አዲስ አበባ አይደለም፣ አሜሪካ አይደለም፣ ወለታ የሚባልበት ትንሽ ኪዮስክ ውስጥ ቁጭ ብሎ የምስል ልጅ ነው ይሄን ነገር አንጥቶ የሸለመኝ። ሲሸልመኝ ጠየኩት፣ ምንድነው ከለሮቹ ተዛብቷል እዚህ ላይ ምንድነው ይሄ ብዬ ጠየኩት። በጣም ሰርፕራይዝ ሊሆንኩበት ነው። እውቀት የትም ቦታ አለ የምለውን ነው ለራሴ የተረዳሁት። ሳስረዳኝ ክብር ጠቅላይ ሚኒስትራችን አገር ሲረከቡ አገሪቷ ወደ ጨለማ ውስጥ የነበረችበት ጊዜ አርጎ እዚህ ጋር ያሳየኛል። ሁለተኛ አገር እንደተረከቡ ያቸው ትንሽ ብራን ውስጥ የገቡ አገርቷ እንደመጣች ነው የሚያሳየው። ሶስተኛ ከጨለማ እየወጣን እንደሆነ ወደ ብርሃን ነው ክብር ጠቅላይ ፎቶአቸው የሚያሳዩና ሩቅ ነው የሚያዩት፣ ሩቅ ህልም እንዳላቸው ያሳያል። እዚህ ላይ ወደዚህ ስትመጪ ኮታቸው ከጠቆረበት ብራይት የሆነ ነው የሚሄደውና ወደዚህ የሚሄደው እዚህ ነጠብጣቦቹ ያይሻቸው ስለመደመር ስለራሳቸው መጽሐፍ ነው እዚህ ጋር የጻፈውና የሚያመለክተው። ይህ ብቻ ሳይሆን እዚህ ጋር እንዳየሽው በአንድ ጎን ግሪን አርገውታል። ለምንድን ነው ግሪን ያረከው የሚለውን ጥያቄ ጠየቅኩት። ክብር ጠቅላይ ሚኒስትራችን ግሪን ለጋሲ ብሎ የጀመሩበት ችግኝ መትከል ሲጀምሩ ይህን የሚያሳየው ነው። አገራችን ከበረሃ ወደ ልማት ወደ አረንጓዴ ልማት የሄደች እንደሆነ ነው የሚያሳዩት። እዚህ ከረባታቸው ላይ የተሸው ከሆነ ደግሞ ብዙ ቀለሞች አሉ። ለምን ከረባቱን ቡራቡራ ያረከው ብዬ ጠየቅኩት። ይህን ስጠይቆ የሚያስረዳኝ በጣም የሚገርምሽ ብሔር ብሔረሰቦች ተያይዘው ተደምረው አገራቸውን ከነበረችበት የሚያሸጋግሩበት ሂደት እንደሚገልጽ ነው ያስረዳኝና ብቺ እኔ ይህን ያላስረድቼሻለሁ። ልጁን እንደው ብቺ በአካል ሄደሽ ያለበትንም እንዳልኩሽ ኢንተርቪው ብታረጊውና እንዲህ አይነት እውቀት ያላቸው ሰዎች በአንድ ስዕል ላይ የሀገርን ብዥታ የሚያስቀም ማሳየት ትልቅ ነገር ሆኖ ነው። ስሙ በትግል ታደሰ ነው ብለውና እንደው ወለታ ነው ያለው። እንደው አርት ነው እንግዲህ ያው እንደማናገረው ተስፋ አረጋለሁ። ፕሊዝ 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 ተናገሪው ሞራት ሻለ ነገር ታገኛለሽ ብዬ ነው የማስበው። እሺ አመሰግናለሁ። ረመዳን እንዴት ነው? ስንት ቀን ነው? ዛሬ ስምንተኛ ቀን ነው። እንዴት ነው እያሳለፋችሁ? ጾም እንዳየሽው ልክ ጾም መግባት ሲጀምር ከፍተኛ ሙቀት ነበረ። አሁን ቀዝቀዛ ወዘር መጥቷል። ይሄ የፈጣሪ ስጦታ ነው ብዬ ነው የምወስደው። እና ጾም ስትጾሚ በፈጣሪ በኩል በእኛ በእስልምና በኩል ራቢን ሰው እንዴት ነው የምራበው? ስትራቢ ለፈጣሪ ተገዥ ትሆናለች፣ ወይም የተራቡትን ሰዎች የምታስታውሽበት ትልቅ ወር ነው። እና ረመዳን ማለት ደግሞ ያለሽን የምታካፊበት ወር የተቸገሮችን ዞረሽ የምትጠይቅበት መራብን ከራስሽ ለፈጣሪ ስትራቢ ደግሞ የተራቡትን ሰዎች እድሜ ልክ ለረጅም ጊዜ የመራቡትን ሰዎች የምታስታውሽበት ጊዜ ነው እና ጾም ወቅት መሆኑ ካለሽ ነገር የምታካፍይበት ከመጥፎ ነገር የምትርቅበት ዜጎች የምትረጅበት ወቅት ነው እና በዚህ ደግሞ ያው ብዙ አረኩ ማለት በእኛ ብዙም አይወደድምና
بزو سابورت النارقالين يا لف صدق عامل نارق بتورنهم زكاة من ناوت بتورنهم لا بزي أعتقد أنك يا كريستنا من التكتة وتشم توم فدرا روان نارك أجمع شو لينه يسلمنا يا جب رمضان يتجمعونا بقولكم وقت توم نورناهم دوم من يتجاوبون نجارك هذا كذي أنصار لورتروكس وتشم كاتالوج وتشم يتقوم وقتنا ለሙስሊሞች መጾም ወቅት ነው ትልቅ ጊዜ ነው ለኛ ለኢትዮጵያኖች ሶስቱም ሃይማኖቶች የሚጾሙበት ለፈጣሪ ፈጣሪያቸውን ተንበርክኮ ለፈጣሪዎችም ምጸልዩበት አንድ ማለት የምፈልገው አማኞች ማንኛውም አማን ባጠፋቸውም ይሁን በምጸልዩበት ሰዓት ላይ ለሀገራችን እድገት አሁን እንዴ የሚፈታተነን ወቅት كفطاري كقطتا مننغناجبت وقت سلونا ياندانداچن باللنبت بوتا هنا منصليبت اغراچن مناستاوسبت يتشغروبتن يمردابت غزي الله انداراغلن امانيوچ ملمن فلقالو بزي ساعه اغراچن سناستاوس يتشغروتن بمناستاوسبت ساعه لا فطاري هول اغراچنن كف ارغالنا لذي ياندانداچن واقا مكفل ماچالالبن سنصلي اغراچنن مزنغات يلبن اني بايز بس صلي أغرين إذن كوبوتن كان أستاوسم لراسة دعارة قالو لبيس سويرة قالو تماليش لأغرينو ما رقولنا ياندان لوزيق عندزا يارقال بيينو ما سيو إهن بزي وردمو مور يمانو تباتوش توبيانوش تسألين أغراتشنين ودو كفتا من نسلبت قزيلينو يلنونا چقر لغت ما نسيلا داقساتو چقر قولت يلنونا كبرت أقلام الفتراتشن أي تشال بشكرهم كذي تورميدا بمعسف اللي قصات بأكل هيدالو لما تسل بأكل لهم يهدو تن يندن داتشن بالن اندستري لهم مونا إرشالا يالن يساتشون أرايات أكتلن هلو نقرب النارك ترونو لما يتفلق اللو أزوى قاتامي اللي أرثوركسون ملكام سوم اندوهن اللاتشو لمسلموم ملكام رمضان دون اللاتشو من يالو سافترو من يزور ترى ليه اللي يسافر؟ نيسافر مجمرة بزوم بيمجب سؤال له. يسرع سنين. ما أفطر كان ناتي قام أفطر للسلينيا للناتي اللي تجي. سلناتي تنش من للسلينيا. لا سل ما أفطر. كبس بقعد صباح سبعين. ከተቸገሩ ሰዎች ጋር ተሰባስቤ ነው የሚያፈጥረውና ይሄን በማረገ በጣም ደስታ ይሰማኛል። በተለይ ባለቤት የተቸገሩትን እጃቸው ትንሽ አጠር ያሉትን በየቤቱ ዳ የጾም መያዣ ልብስ የሚያስፈልግበት ጋር ልብስ እየገዛች ቲም አዋቅራ ሰፖርት አደረጋለችና ለሷም ፈጣሪ لما تعرفوا نقدر نقول له ضرورة هاي كفالات لما يتفلق عليهم الناس مثلاً يقولون سوي بلاي نفسنا تير يرسل رسول ناس رمي نقولون نيا باتي ناتشو إيشي نيا ناتي ناتشو باتي بلج الناس نيجي ما تبي ناتي تام تكرر ناتي نبرج نيل ما صدق واقع كفلات ليش ليش ونن باتي أشين سموت ناتي ሴት ልጅ ቆንጆ ነች እናቴ እንደምታያት ዋጋ ከፍላለች ለኛ ብላ የሷ ዋጋ መከፈል ዛሬ ደረስኩበት ቦታ ላይ እንድደርስ አርጎኛል አሁን ነው የሚኖሩት አሁን እዚሁ አዲስ አበባ ቤት ከተችላቸው እዚሁ ነው የሚኖሩትና እናቴ ጠንክሬ እንደወጣ ልከኛ እንደሆን ጠንካራ ሰራተኛ እንደሆን አባቴ ለለው ልጅ እንዳልባል ሁሌ በትምርት ጠንክሬ እንደወጣ በንግድ ጠንክሬ እንደወጣ ምክሯ አይለየኝም ነበር እናት ያው ብዙ ማውራት አልችልም ስለዚህና ወላይ ሰላም ማማ እናቴ በጣም ወዳታለሁ ማን ይባላል ነው ዘሮ ሀሊማ ይባላል አዎ ወይ ዘሮ ሀሊማ ይባላል አዎ ስጠራትም አንድም ቀን በእናቴ ስም ደርቻ ተላቅም ያባቴና እናቴን ስም አደባለቀ ነው የሚጠራት አንቺ አባቴ ነሽ ብዬ ነው ሁሌ የሚጠራትና እስከዛሬ ድረስ ይጣራት እንደዛ ነው መጣራት እናት ስለዚህ አሁን ደስተኛ ናቸው ስኬት ሆነ አይተዋል አዎ ደስተኛ ናቸው ምንም እኮ የሚያስለቅስ ነው ብዙ ስለናት
የሁሉም ሰው ስሜት አይደል? ተሰቃይተ መኖራቸው ትልቅ ነገር ነው። ትልቅ ነገር ነው። ረጅም እድሜ ነው የምመኝላት። እናት በጣም ረህሮ የሰፈር ልጅ የምታሳድግ የዘመን ልጅ የምታሳድግ አሁንም በዚህ እድሜያቸው ሁለመስት ወደ 78 አካባቢ ደርሰዋል። ስቲል ልጅ አሳድጋለሁ ሰብስቦ ድሮም ጀምር ሲሰጡ ነው ማያቸው እናቴን ሲያሳድጉን ምግብ ሰርተው የሰፈር ልጅ ሲያበሉ ሁሌ ሰጪ ናቸው። ከገጠር እንግዶች ይመጣሉ። የገጠር እንግዳ ሲመጣ ያው ታቀለሽ ያን አቅፈው ነው ያሳደጉንና ያ ነገር ሁሌ ልቤ ላይ አለ። የተቸገረን ሰው ሳይ እናት ካላት ነገር ቆርሳ ነው ለዜጎች ሰጠውና ሁሌ ቤተመክረው የተቸገረውን አግዝ ልጄ ነው የምትለው። እና እናት እኔ አባቴ ሲሞት 5 አመት 6 አመት ልጅ ነበርኩኝ። ከዛ ጊዜ ጀምራ እዚህ እስክደርስ ከጎኔ ነው ያለችውና ጥንካሬ የተማርኩት ከእናቴ ነው። እርግጥ እናቶች ሁሉም እናት የልጆቻቸውን ሰክሰስ ነው የሚመኙት፣ የሀገራቸውን ሰላም ነው የሚመኙት። ልጅ ትልቅ ቦታ ሲደርስ ነው እናት ስጦታ ማለት ነው። ለሁሉም እናቶች ተቸግረው እንደ እናት ልጅ ላሳደጉት ሳይቸግሩም ላሳደጉት ረጅም እድሜ ለእናቶች እመኛለሁ። ክብር ጠቅላይ ሚኒስትሩም እንዳይሹ ጸሎት የሚያደርጉላቸው ብዙ ጊዜ እናቶች ናቸውና እናትም ከዛው ነው ማያትና ብዙ ጊዜ ለእናቶቻችን ረጅም እድሜ እነሱ ስኖሩ ነው ሀገር የምትኖሩ እነሱ አላህን ስለመኑ ነው ብዙ ረህመት የምናገኘውና እናት ሁሌ እናት ነች። እንግዲህ ለእናቶ እኛም ረጅም እድሜ ነው። ታንክ ዩ እና ከጤና ጋር እንመኝላቸዋለን። የሉሲን ፎቶ አድንቀው ነው ገዝተው ነው ተሸልመው ነው ምንድን ነው ይህንን የአፋር ክልል አስተዳደር ክብር አቶ አወል አርባ አፋር በጎርፍ በተጠቃበት ሰዓት ላይ ለወገን ደራሽ ወገን ነው ከምል አርስቱንም አስባለሁ። እኛ ከአፋር ህዝብ ጋር ነን ብለን ከኔ ሰራተኞች ጋር ሞተፈተንን እርዳታ ይዘንላቸው ሄደን ነበረ። እርዳታ ይዘንላቸው በሄድንበት ሰዓት ላይ የአፋር ክልል ክብር አቶ አወል አርባ ይህን የሉሲን ቅርጽ ያለውን ሸልመውኝ ሰርቲፊኬትን እዛ ጋር የሚታየውን ሰርቲፊኬት ጭምር ለወገን ደራሽ ወገን ነው በሚል መሪ ይህን ከአፋር ልብስ ጋር ከአፋር ርዕሰ መስተዳድሩ ሸልመው የእሳቸው ስጦታ ነው እና ቢሮ ውስጥ አስቀምጫለሁ። ስጦታቸው ሁሌ የአፋር ክልል መንግስት እንዳየሽ እንዳስታውሱ እዚህ አድርጌያለሁ። በጣም ብዙ እውቅናዎች አሉ ቢሮ ውስጥ እና በጣም በርካታ ናቸው። ይሄ ሁሉ እውቅና እንደው ከዚህ ውስጥ በጣም ልቦን ያረካው እውቅና ወይም ሽልማት የትኛው ነው? እውቅና ሁለት አይነት እውቅናዎች አሉ። ለሀገር ጥሩ ነገር ስታረጊ ዜጋን ስታግዢ ሰርቲፊኬቶች ከመንግስት ወይም ከተደረሩ አካላት ታገኛለሽ። በብዛት የምታያቸው በቡና የተሸለምኩት ነው። በቡና ስትሸለሚ ያው ለሀገር ፎረን ከረንሲ ብዙ ከማምጣት አንግል ከአንድ እስከ ሶስት በወጣባቸው ጊዜያቶች የተሸለምኩት ሽልማቶች ናቸው። ሌላው በእርዳታ ብዙ ሰርቲፊኬቶች አሉ። የተሻለ አንደኛ የወጣንበት በዚህ ጋር የእርዳታ መንገድ የሰራንባቸው ለማህበረሰቦቹ የኮንስትራክሽን ስራ ላይ ምስላለው መንገድ ስራም ያው በእርዳታ ስራ ላይ ለገበሬዎቹ ይሄ ሁሉ የሚደረገው ያው የስራሽ ውጤት ነው። ሰርቲፊኬት ዝም ብሎ አይገኝም። ስለዚህ ይሄን ሰርቲፊኬት በማግኘት በጣም ነው መኮራውና ብዙ ሰርቲፊኬቶች አሉ እንዳይሽ ብዙ አንጫዎች አሉ እንዳይሹ ብዙ አንጫዎች አሉ። በ1999 በነጮች የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ለመጀመሪያ ጊዜ ባለሀብቶችን ሲሸልሙ ያገኘው ሰርቲፊኬት ነው። ቀጥሎም 3-4 ጊዜ በሳቸው ጊዜ ተሸልም ያለው ይሄ እንደምታዩ በክብር ጠቅላይ ሚኒስትር ኃይለማርያም ጊዜ የተሸለምኳቸው ሰርቲፊኬቶች አሉና በብዛት እንዳይሻቸው እያንዳንዱ ሰርቲፊኬት ወይም ዋንጫ የስራችን ውጤት ናቸው። በእርዳታም በብናረግበት ሰዓት ላይ ያው አገርንም በዚህ በሸገር
زوريام راتب منارق بسات ككبر تكلم مستور أزعاجو سرتفكيت هو يتشالونا نزيف كله أكرك ترى أك إنجنر تأكلوا ما يعنيه ولا ككبر تكلم مستور تنا يعنيه تعلنا بزو سرتفكيت هو يتشال بتأمل ميركوت جن على كذبستندو بتأمل ميركان سرتفكيت باعنيه بلا عنيه تشجروا سوتشن ساعني ما عنيه وركاته سرتفكيت سويت سايو متارجاتشو هاد أريكا بيتشا قرينا نوروش زي قلت ما بتاعجش بس أتلاقي دمو تلقى ركعتها يسمى شال نا يا هول يا خراني إكزاكت كسميت قايت هذا سويت أيون على يوم ساعتي لشو ساعة تارجي بتارجاتشو نجروش هول وست إلي بتأم تلك دستاي ستاني ارت فوزو تهلاش ني بيرونا دس نو يملني كفوتو لك ارت نو مودونا ايهن امتتو يشلمني عند دنبنياي نو دنبنيا مالت ياو يكبر مغلاچا نو قدما ستوتا كل يكبر مغلاچا نو اسبو عند مكنن يبالال ي اقاسا بلا يرجلنال لذي لوها فاكتوري كوها قال ما يعزنا ونا قرب جزينه لك تقوم بياس كوبة قلاي أم تسوي هنا الناتل لك أبا بام تسوي تسوي هنا لزينه هي دمو أفريقيا وها من رك عليه يكلا تشنكور توش من لسه بدي سأك للو بريسيدنت نوم التوي كفاتو تنا ساتشوم بتشاسون الانفستمنت كما برزت انقل زيغوت لزيغوت يسرا ادل اندن فطر غزياچون مسواتنتاچون يا يسطو اند كبر تقلا منستراچن حله يبرزاتونال سراتنيوچ حله يبرزاتاتالو باكال متتو فابريكاين مرقو سكفتو نونا ازاچ كن اساچون زي بمگنيتاچو ياو مورال نو የሆነኝና እሳቸውንም ብዙ አጋጣሚ ተንከብላቸው ፈልጋለሁ አሁንም ሌላ የብረት ፋብሪካ እየሰራው ነውና እሱንም በቅርብ ጊዜ ውስጥ ያው ለመረቃና አደርሳለም ይሄን ማስበው አንድ ሀገር ውጤታማ እንድትሆን ጠንካራ መሪ ይጠይቃል እንደ ክብር ጠቅላይ ሚኒስትራችን የኦሮሚያ ክልላዊ መስተዳደር ፕሬዝዳንት ክብር አቶ ሽመልስ አብዲሳም እስከነ ካቢኔያቸው ለልማት አየር ላይ አታለምም ኢንቨስትመንት ለማድረግ መሬት ያስፈልግሻል አፍሪካው ሀቅድም ያየነውንም ቦታ ከመንግስት ካልሰጠሽ አልማታችን ምን አሁንም ትልቅ ኢንዱስትሪ የብረት ፋብሪካ እየከፈትኩኝ ነውና ወደ ገላን አካባቢ የክልሉ መንግስት ያለምንም ቢሮክራሲ ያለምንም ወጣ ወረድ ትላንት ከነበረው ቢሮክራሲ ትላንት ከተገፋሽበት ጀስት ወደ መስመር መልሰው ትልቅ ግዛ ያረጋግጡናልና ለሰክሰስ كما መሰገናቸው ሰዎች አንዱ ክብራቶች መልሰደሳና የክልሉ አማራሮችንም ጀምር ለማሰገናቸው ፈልጋለሁ ሌሎችን ባላክቶች እንዲወጡ ታች ወጣቶችም እንዲወጡ ክልል ላይ ያረጉ ያሉት ነገር እኛንም የሚያበረታታ ገና የመጡ ጀነራሎችንም የሚያበረታታ ስለሆነ በዚህ አጋጣሚ እሳቸውንምና አዲስ አበባ ከንቲባ ክብርት ወዳጆችንም ካሳን ስላይ ተሽኮነ አንድ ቦታ በኢንጂነር ታከለ ጊዜ ሰጠኝ ቦታ አለ እሱንም አሁን ትልቅ ፎክስ ሰርቼ ቅርብ ጊዜ ስራ ላይ አውላለሁ ብዬ ነው ማስበውና ይሄ ለምትደረገው እገዛ ሁሉ ለሌሎችም ያረጉ ያሉትን እኛ ባለሀብቶች ይደረግልን ካልተናገር ማንንም ትውልዱን ህዝቡን ስለማያስረዳ ያረጉ ያሉት ነገር በጣም የሚያበረታታና በዚህ እንድቀጥሉ አብረን ተቀራርበን መስራት ላይ ደሞ ያለን ነገር ለትላንቱ በርያን ኳኳን ሳን በፈለግነ ሰዓት ራሳቸው ለፈለጉ ሰዓት እየሰበሰቡ አብረን እየተማከርን ነገር ለመለወጥ ትልቅ ነገር ያርግን ያለነው በዚህ ወጋጣኒ ያው እነሱን ማስቀን ፈልጋለ እና ሰራተኞችንም ያው ተከራ ሰራተኞች አሉኝ ውጤት የኔ ውጤት የሰራተኞች ውጤት ነው የኔ ውጤት ያገር ውጤት ነው የኔ ውጤት የደንበኞች ውጤት ነውና ሰራተኞችንም ጠንካራ ሰራተኞች አሉ እጅ ማመት ከኔ ጋር 17 ዓመት 20 ዓመት ቆዩ ሰራተኞች አሉና እነሱንም ከልብ ማመስገን ፈልጋለሁ ጠንካራ ሰራተኛ ባለበት ሁሉ እኔ ጠንክሬ ወጣለሁ ጠንካራ ምስት ባለችበት ጠንካራ ባል እንደመውጣ ጠንካራ ሰራተኞች
لسكسسش وتأثنا شو بيجون ما سبوا ليلو لجوتشين سرعتين جوتشين كبرت بالبيتين كل بتشكرين بدستاي جزيم أنكارا سرعتين يعني تشيلنا سوا الزيلة السارة درجت باك بون تشيلنا نسوا مرجم دمي لجوتشين تلقي بوتان دجاسو من يوتي مقلت فلقال نانتم زياتشون بزيناتشون ترون اگر لزيكو اج كمادرس انجل بريج ناتشو كأندو بوتا ود أندو بوتا لمشيك اگر دلدين دمي اسفل لكلو غازي تنيوج بزيكو اجنا بتوسو اج مهال بمريو اج مهال دلدين اجنا اندن نانت ليلو اجم ياگر انجزتا ترون اگر كمغمبات انجل أجرأو جديد على باتشو يندن دويت بياوي أجرين كماقوشش يليك أجرين كمغمبات أنجل تليك من عند تجاوتو بالبتوتشم أجرأتشنن كنيجمر كل لاتشنن أموالتنا سرالن بيالا سبب أجرأتشنن كمغمبات أنجل أجرأتشنن كملوات أنجل تليك على فن السلالبن إهن مينا كبرت أقل مسترو تليك من عند متجاوتو إنيام بابا كلاتشن تلك منا ما تشاهد هالبن يعني كنا بالد رغوش بزوج زي يوتيوب لي ترو بتفون ما غير ياكر جستا يا وارو لنا النسونم هتاري لبونا ستواتشوا سلا غراتشوا ترو نعكر ميزك كوبت سلا غراتشوا ترو نعكر ما وروبت أجر علم بلو مكروبت وقت لا ينو يلا يلو تنا زي قطشين ما مكرر لباتشوا سلو تبي عندنا سنري هذا رتش ما غير عندنا مند سلامة تشاشل سلامة بثاتن سلام سلامة تشاشل مسبك على باتشو لما يتفلق قالوا سلا دلون سلا تتشين كلبية مثلاً قدام تشوشين من دمو بس وقعد أني هي يعني دلوا عنتون هي المدرك عنتي هي الملك سترى اللي في قالوا هي المدرك لا لا ما دون عنتها تقول لا سترى اللي في أشوتهم يا عندنا قادي ميسترى اللي فوق ملك يهلو من القادي نقولنا عند مري ترو ملك سترى اللي የዘይ ፓርቲ ነውና ነገዶቻችን ጠንካራ አገር ወዳዶች ናቸውና ኦሪንታይዝን እቺ ነገር መለወጥ አለብኝ ለማለት ፈልጋለሁ አመሰግናለሁ እኛም በጣም አመሰግናለሁ መልካም ጾም አሜን አሜን ላንቺ መልካም ጾም ጊዜ ነው